ወንዳለ መኪናሽን በስሜ ካላደረሽ ወይም ቁጥሩስ ካልገባን ያንቺን አላገባሽ ምንም ወንድ ሊኖር ይችላል። ስለዚህ ይህን ነገር ታሳቢ አድርጋችሁ እነዚህ ነገሮችን አስወግዳችሁ ትዳር 25 30 40 እድሜ ልክ ሙሉ ልትኖር ትችላላችሁ በትዳር ማለት ነው። ማለት የሰማሁት ከሌላ ሴት ጋር የው ተብላ እንኳን ልትኖር ትችላለች። ምክንያቱም የማትቀና ሴት ስለሆነች ራይት። ስለዚህ ይህን ነገር ባልና ሚስት ውስጥ መግባት የለበትም። ይህን ነገር ጥረት ማስወገድ አለባችሁ። እኔ ተመልካቹ ሌላኛው ደግሞ ባልና ሚስት የሚያፋታቸው ነገር ሀብት ነው። ለምሳሌ አንቺ ሰላም እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ የምነግራችሁ ነገር ባልና ሚስቶች እንዴት ይፋታሉ? ለምን ይፋታሉ? ምን እየተፈጠረ ነው? ባልና ሚስቶች ወልደው ከብደው ብዙ ሀብት አትርፈው የሚፋቱት የሚለው ነገር ትንሽ ዘርዘር አድርጌና እነግራችኋለሁ ማለት ነው። እሺ፣ በመጀመሪያ ለምንድን ነው የሚፋቱት ባልና ሚስቶች? ምክንያቱም ልጅ ይወልዳሉ፣ ብዙ ሀብት፣ መኪና ይኖራል፣ ቤት ይኖራል፣ በጣም ብዙ ነገር ይኖራል። ባልና ሚስት ስትሆኑ በጣም ብዙ ነገር ይኖራቸዋል፣ ገብቷቸዋል። ይህን ሁሉ የምታደርጉ ከገባችሁ ሊሆን ይችላል፣ ወይም ደግሞ ሳትጋቡ ሀብት ሊኖራችሁ ይችላል፣ መኪና ሊኖራችሁ ይችላል፣ ቤት ሊኖራችሁ ይችላል። ለምንድን ነው የሚፋቱት? እሱን እስኪ እኔ ካለኝ ነገር ወይም ደግሞ ከምንሰማው ነገር ትንሽ ነገር ልበላችሁ ማለት ነው። እሺ፣ ባልና ሚስቶች በመጀመሪያ የሚፋቱት ቅናት የሚባል ነገር አለ። አንደኛ አንተ በሚስት የምትቀና ከሆነ መቼም ትዳር አይሆንም፣ ትፋታለህ። አንቺን በባልሽ የምትቀኝበት ከሆነ ትፋታላችሁ፣ በመጀመሪያ ማለት ነው። ስለዚህ ትዳር ውስጥ ባልና ሚስት ውስጥ አብራችሁ ከሆናችሁ በኋላ ቅናት የሚባለው ነገር መወገድ አለበት። ገብቷችኋል? ቅናት ካለ ግን መቼም ትዳር አይሆንም፣ ምክንያቱም ሁሌ ትቃጠላላችሁ። ሰው በመጣ ቁጥር አጎትም ሊሆን ይችላል፣ የማታውቁት ጓደኛም ሊሆን ይችላል። እስቲ በሴት ራሱ ሊቀኑ ይችላላችሁ። በዛ ሰዓት ደግሞ ትዳር ይፈርሳል ማለት ነው። ገብቷችኋል? ስለዚህ አንቺም ብትሆኝ እሱም ቢሆን መቅናት፣ በምንም አይነት ነገር መቅናት የለበት ብዬ አስባለሁ፣ እንደ ራሴ ማለት ነው። ቅናት ትዳርን ያፈርሳል፣ ቤትን ራሱ ያፈርሳል። ምን እንደምላችሁ ታውቁታላችሁ፣ ስለ ቅናት ማለት ነው። ስለዚህ አንዳንድ ባሎች በሚስታቸው ይቀናሉ፣ ይሄ የታወቀ ነገር ነው። ለምሳሌ በምን ይቀናሉ? በጓደኛ ይቀናሉ። የሆነ ነገር ለብሳ ስትሄድ ምናምን በቃ እሷ ሴት ጋር ነው ብለህ ራሱ አታማት፣ ምክንያቱም ትቀናለህ። ገብቶሃል? ይሄ ነገር መወገድ አለበት። ይሄ ነገር ካለ እሷ ወጥታ ስትገባ እናንተ ትጨቃጨቃላችሁ፣ ልጅ ይኖራል፣ ምን ይኖራል፣ ቤተሰብ ሊኖር ይችላል። ጥል በጣም ብዙ ጊዜ ትጠላላችሁ፣ በቅናት የተነሳ ማለት ነው። የዛ ሰዓት ምን ይፈጠራል? ፍቺ ይፈጠራል። ምክንያቱም እሷም እራሷ ላይ ይወጣል፣ አንተም ራስ ላይ ሲወጣ በቃ ያለ አማራጭ ሀብትህን፣ ልጅህን ብትንትን ታደርጋቸዋለ ማለት ወይም እሷን ብትንትን ታደርጋቸዋለ። እንደዛ ሰው የሚቀናበት ትዳር ይፈርሳል፣ በአስር ደቂቃ ውስጥ ይፈርሳል ማለት ነው። ስለዚህ ባልና ሚስቶች ስትጋቡ ወይም የተጋባችሁ ካላችሁ ቅናት የሚባለው ነገር ማስወገድ አለባችሁ። ኔቨር መግባት የለባችሁ። ከበፊቱ የምትቀኑ ከሆነ ለትዳራችሁ ስትሉ፣ ለልጃችሁ ስትሉ መተው አለባችሁ። ገብቷችኋል? አንደኛው ቅናት ትዳርን ያፈርሳል። ሁለተኛ ነገር ደግሞ ባልና ሚስቶች አንዳንድ ወንዶች ለብር ብለው ሊጠጓችሁ ይችላል እና እሱ ግን ከዚህ ትዳር ሊኖረው ይችላል፣ ልጅ ሊኖረው ይችላል፣ በቃ ሌላ ህይወት ውስጥ ያለ ሰው ሊኖር ይችላል። ገብታችሁ? በዛ ሰዓት አንቺ ሴት ነሽና አታውቂም፣ ትጋቢያለሽ፣ ቤተሰብ ያውቃል፣ ምን ይላል ምን ይላል። መጨረሻ ላይ ግን ከተጋባሽ ወይም አንድ ልጅ ከወለድሽ በኋላ አንድ ልጅ እንዳለ ትሰሚያለሽ። የዛ ሰዓት በጣም ይሰማሻል። ደግሞ ይሄ ነገር ተለምዷል በቃ። የዛ ሰዓት አንቺ በጣም ትናደጃለሽ፣ በጣም ከሚባለው በላይ ትናደጃለሽ። የዛ ሰዓት ኦኬ ልጅ እያለ ነው እንደ ያገባኝ ከዚህ በኋላ ያፈተዋለ ብለሽ ያሉ የሚያምር ትዳር ታፈርሻለሽ ማለት ነው።
ሁለተኛ ነገር ሶስተኛ ነገር ደግሞ ባንቺ ላይ አንድ ባል ሊማግጭ ይችላል ወይም ደግሞ አንቺ ልትማግጭ ትችያለሽ። ከብቻ ዲቃላ የሚባለው ነገር ማለት ነው። ምክንያቱም ወንድ ስራ ውጭ ከሆነ ግዴታ መማገጥ አይቀርም። በወር በሁለት ወር በሶስት ወር ወደ ቤት የሚመለስ ከሆነ ለስራ እያለ የዛ ሰዓት አንድ ሴት ጓደኛ ይኖረዋል። አትጠራጠሪ። ስለዚህ ባልሽን ቆንጥጥ አድርገሽ ቢያንስ ቅርብ ስራ መስራት አለበት። እናንተ ከምትኖሩበት ቤት ወይም እናንተ ከምትኖሩበት ከተማ በጣም ቅርብ ከተማ መሆን አለበት። ምክንያቱም ባልና ሚስት ቢያንስ በሳምንት መገናኘት፣ በሳምንት ልጆቹን እየመጣ እንደ ስራ በጣም ብዙ ስራ ከተባለ በሳምንት ውስጥ አንድ ቀን እንኳን ቤት ማደር አለበት። ምክንያቱም ልጆቹ ይናፍቀዋል። ትዳር እውነተኛ ትዳር ከሆነ ደግሞ ትዳር ካለው እንትን ይለዋል፣ ግዴታ ነው። ይሄንን ያዝልኝ። ይሄ ምጥና ወይም ደግሞ በዛ በመካከል ላይ ልጅ ሊወልድ ይችላል። የዛ ሰዓት ደግሞ እናንተ በጣም ይሰማችኋል። በእናንተ ልጅ ትዳሯን የምትወድ ሴት እንኳን እየሰማች ከሌላ ሴት ጋር የው ተብላ እንኳን ልትኖር ትችላለች። ምክንያቱም የማትቀና ሴት ስለሆነች ራይት። ስለዚህ ይህን ነገር ባልና ሚስት ውስጥ መግባት የለበትም። ይህን ነገር ጽበት ማስወገድ አለባችሁ። እኔ ተመልካችሁ። ሌላኛው ደግሞ ባልና ሚስቶች የሚያፋታቸው ነገር ሀብት ነው። ለምሳሌ አንቺ ማለት ነው አረብ ሀገር ሰርተሽ ሊሆን ይችላል፣ ሌላ ሀገር ሰርተሽ ሊሆን ይችላል፣ ወይም እዚህ ኢትዮጵያ ውስጥ ሰርተሽ የሆነ ብር ይኖርሻል፣ ወይም መኪና ወይም ደግሞ ቤት፣ በቃ ብርም ሊኖርሽ ይችላል፣ አይታወቅም። እና ከእሱ ጋር ከተጋባሽ በኋላ ፊርማ ከተባለ የምትፈራረሚው እሱም አንቺም እኩል አድርገሽ የምትፈራረሚው ነገር ሊኖር ይችላል። በዛ ሰዓት አንቺ ያስገለልሽው ብር ሊኖር ይችላል። ትዳር ነው ብለሽ ያን ብር ቤተሰብ ሳያቅ ምን ሳያቅ አንጥተሽ ትዳር ውስጥ ተጨምረዋለሽ ማለት ነው። በምትጨምሪው ሰዓት ያ ብር ያጠፋል። ፍቅር የለም ለብር ብሎ ወንድ ሊሆን ይችላል። አሁን ወንዶች ብትሆኑ ለብር ብላ የምትፈልጊ ሴት ልትኖር ትችላለች። ይሄ ነገር ማሰብ አለባችሁ እናንተ ማለት ነው። ስለዚህ የዛ ሰዓት ልትጋጩ ልትፋቱ ትችላላችሁ። ምክንያቱም እዚህ ጋር ሀብታችሁ አለቀ፣ ንብረታችሁ አለቀ። ከሱ የለየሹ ወይም ደግሞ እስከዛሬ ያገለሹ ለትዳሬ ብለሽ አንጥተሽ ሲጠፋ መኪናው ለምሳሌ ቢጋጭልሽ ወይ እሱ የሆነ ዕዳ መቶበት ስከፊለት ትዳሬ ነው ስከፊለት ይችላል። በኋላ ላይ ግን ፍቅር ላይ ኖር ይችላል። በኋላ ላይ ግን ልትጣል ትችላለች። በቃ እንፋታ ሊልሽ ይችላል። የሀብት ካለቀ በኋላ ቤት ራሱ ቤቱ በቃ እንሽጠው ወይ ቁባ ወይ እንስራበት ሊልሽ ይችላል። ኦኬ ብለሽ አንቺ ትቀመጫለሽ። ስለዚህ ሀብታችሁ ሀብትሽ ወይም ሀብትህን ትዳር ውስጥ ከትዳር ውጭ ከሆነ ለልጅ ማስቀመጥ አለብን። ገብቷል? ትዳር ውስጥ መጨመር የለብን። ለምን እንደሆነ ታውቃላችሁ? በቃ ሀብት ሲባል ያጨቃጭቃል፣ ያነዛንዛል፣ ያፋታል። ቀይተኗል። እሷ ለምን ይሄ ደግሞ እንደገና ምኮ ማለት ነው ይሄ ቤት አላት። ቤት ካላስገባሽ እኔ እንፋታ የሚልም ወንድ አለ። መኪናሽን በስሜ ካላደረግሽ ወይም ቁጥር ውስጥ ካልገባን ያንችን አላገባሽ የሚልሽ ወንድ ሊኖር ይችላል። ስለዚህ ይህን ነገር ታሳቢ አድርጋችሁ እነዚህ ነገሮችን አስወግዳችሁ ትዳር 25 30 40 እድሜ ልክ ሙሉ ልትኖር ትችላላችሁ በትዳር ማለት ነው። ስለዚህ የእነዚህ ነገሮች ካሉ ጭቅጭቅ፣ ሁሌ ንዝንዝ፣ የቷል የት ገባ አንቺ የት ሄደች ነው ምን ስትሰሪ ምንት ምናምን ነገር ካለ ትዳር ይፈርሳል። የምትወዱት ትዳር ይፈርሳል። ከዛ በኋላ እናንተ ተስፋ ትቆርጣላችሁ። ትዳር ያስጠላችኋል። ገብቷችኋል? ወንድም ሴት ብትሆኑ በትዳር ውስጥ መጨቃጭ ምንም አይነት ጭቅጭቅ እንዳትመጡ። ገብቷችኋል? ይሄ ነገር ካለ ትዳር መቼም አይሆን መቼ በቃ እስከ ጊዜ ልትወዱ ትችላላችሁ። አመት ሁለት አመት ከዛ በኋላ ግን ወደ ፍቺ ነው። እንግዲህ በአርቲስቶቻችን ማየት እንችላለን። ወልደው ከብደው ብዙ ሀብት አትርፈው ብዙ አድናቆት አግኝተው የሆነ ሰዓት ግን ተፋቶ የሚባል ዜና ትሰማላችሁ። የዛ ሰዓት ያስጠላል። በጣም ነው የሚያስጠላው። ልጅ ወልዳችሁ አስቡ እንግዲህ የምትሰቃየው ማነው? ልጃችሁ
ልጃችሁ ይሰቃያል። ከማጋዩ የናት ፍቅር ያጣል፣ ያባት ፍቅር ያጣል ልጅ። ስለዚህ ለልጃችሁ ቢያንስ ከወለዳችሁ በኋላ እንኳን ባትፋል ወይ ነው ምክሬን እንደምትሉ ተስፋ አድርጋለሁ። ሌሎቹም ሀሳቦች ካሉኝ እንደዚህ ያካፍላችኋል። ስለዚህ ትዳር ውስጥ ጭቅጭቅ አያስፈልግም። እንደነገርኳችሁ ትዳር እንደዚህ ከሆነ በአንድ አይኑ ነው የሚጠፋው፣ በአንድ አይኑ ነው የሚጠፋው። ጭቅጭቅ፣ ዝንዝ፣ ይሄ ድብቀት፣ አለመመሳፈር የሚፈጠረው ነገር ትዳር ይፈርሳል። ምክንያቱም አንተ ለሚስት ካላማከርካት የሆነ ነገር ስታደርግ ወይም ደግሞ እሷ ካላማከረች ትዳር ይፈርሳል። ስለዚህ የሚያምረውን ትዳራችሁ በቃ ሰው የሚቀናባችሁን ትዳር እንዳታፈርሱ። ተጋብቶ ነበረ ተፋቱ የሚባለው ዜና እንዳይመጣባችሁ ተጠንቀቁ ጓደኞች። ለዛሬው ያስኩት ቪዲዮ ይህንን ይመስል ነበረ። ዛሬ የሚገኘው እንግዲህ በጣም ደስ በሚል ሆቴል ነው ላስጎብኛችሁ ያለሁበትን። እንደዚህ ደስ የሚል ቦታ ላይ ነኝ ያለሁት እና ደስ ብሎኛል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቀንና መልካም ጊዜ የሚላችሁ እያልኩ ኮዲ እመኛለሁ። ሙዚቃ ጥፍተው እንደዚህ አይነት ቀረጻ እንዳካሄድ አለም ገና ሆቴልን አመሰግናለሁ።